እንደምን አላችሁ የፎከስ ኦን ቲዩቶር ዩቲዩብ ቻናል ተከታታዮች፣ ቆይታችሁ መልካም እንደሆነ ተስፋ አድርጋለሁ። ዛሬ በአዲስ ፓርት ተገናኝተናል። ሎጂክ ከትላንትናው በቀጠል ነው። ቻፕተር ዋን ፓርት ቱን ይዤላችሁ ቀርብ ያለው ቻናሉን ሰብስክራይብ፣ ኮሜንት፣ ላይክ በማድረግ ሰፖርት እንድታደርጉ ስል በአክብሮት ጠይቃለሁ። ቀጥታ ወደ ቲዩቶሪያሉ እንገባለን ማለት ነው። እንግዲህ ባለፈው በነበረን ሴሽን ላይ የተመለከትን የነበር ነው ስለ ኤፒስቴሞሎጂ ነው። ኤፒስቴሞሎጂ ብራንች ኦፍ ፊሎሶፊ ሲሆን ስተዲ አባውት ኖሌጅ ወይም ትሩዝ ብለናል። እንግዲህ ስለ እውቀት የሚያጠና ነው ብለናል። እንግዲህ ሞር አሁን ፎከስ አድርገን ወይም ደግሞ ኮር ፖይንት ኦፍ ቪዋችን የሚሆነው ስለ ኖሌጅ ነው ማለት ነው። ስለዛ እንመለከታለን። እንግዲህ ኤፒስቴሞሎጂ ለብዙ ወሳኝ ለሆኑ ጉዳዮች መልስ ይሰጣል። ከነዛም መካከል ሪያሊቲ የምንለው ነገር አሁን አለን ወይስ የለም ወይ የሚለውን ነገር፣ ሁለተኛ ላይ የምናየውን ደግሞ እውነት የምንለው ነገር ሪሌቲቭ ነው ወይም አንጻራዊ ነው ወይም ፍጹም ነው ወይ። ይሄ እንግዲህ እንደ ብዙዎቻችሁ የምታውቁት ይመስለኛል በጣም አከራካሪ የሆነ ኮንሰፕት ነው። እውነት ለአንዱ እውነት የሆነ ለአንዱ እውነት ላይሆን ይችላል። እውነት ደግሞ ለሁሉም አንድ እውነት ነው ወይም ደግሞ አብሶሉት ነው ወይም ሪሌቲቭ ነው ብለው ብዙዎች የሚከራከሩበት የሚጨቃጨቁበት ጉዳዮች ናቸው። በመቀጠል እውነት የምንለው ነገር የሚቀየር ነው ወይ፣ ሰብጀክት ቱ ቼንጅ የሚቀየር ነው ወይ ወይስ አይደለም የሚለውን ነገር የሚያሳይ ነው። የሚቀየር ነው ወይስ አይደለም የሚለውን ነገር ማለት ነው። ሌላ ደግሞ አስፔክት ኦፍ ኤፒስቴሞሎጂን ነው የምንመለከተው። የኤፒስቴሞሎጂ አስፔክቶች ምንድን ናቸው ብለን ስንነሳ ወደ አምስት የሚጠጉ አስፔክቶች እንመለከታለን። አንደኛ ላይ የምናየው ኤምፕሪሲዝም ነው። ሁለተኛ ላይ ራሽናሊሲዝም፣ ሶስተኛ ላይ ኢንቱሽን፣ አራተኛ ላይ ሬቨሌሽን፣ አምስተኛ ላይ አውቶሪቲ ነው። እንግዲህ ኤምፓሪሲዝም የምንለውን ነገር ስንመለከት ሴንስ ኦፍ ኤክስፒሪየንስ ነው። ሴንስ ኦፍ ኤክስፒሪየንስ ከኤክስፒሪየንስ ጉዳዮች ጋር በተያያዙ የሚነሱት ጉዳዮች በደንብ ዲቴይል እንመለከታለን። ራሽናሊሲዝም የምንለው ደግሞ ስለ ሪዝን ነው፣ ስለ ምክንያት፣ ስለ ሀሳብ ያለውን ነገር እንዲቴይል እንመለከታለን። ኢንቱሽን የምንለው ደግሞ ዳይሬክት አፕሪሄንሽን ነው። ዳይሬክት አፕሪሄንሽን ማለት ዳይሬክት ግራስፒንግ ኦፍ ኖሌጅ ማለት ነው። ዊች ሚንስ እውቀትን ዳይሬክትሊ የምናገኝበት ሚንስ ምንድን ነው የሚለውን ነገር ኢንቱሽን በሚለው ስር እንመለከታለን። ሬቨሌሽን የምንለው ደግሞ ስለ ሱፐርናቹራል ቢንጎች ለምሳሌ ስለ ጋድ ስለመሳሰሉት ነገሮች እንመለከታለን። ኦቶሪቲ ስለምንለው ደግሞ አስፔክቱ ስለ ኤክስፐርታይዝ በአንድ በተወሰነ ፕሮፌሽን ላይ ፕሮፌሽናል የሆነ ወይም ደግሞ ኤክስፐርት የሆነ ስለሆነ ነገር እንመለከታለን ማለት ነው። ስለዚህ እነዚህ ጉዳዮች በደንብ እንዲታይ ለማወቁ ወሳኝነት አለው። ኤምፒሪሲዝም ምንለው ኖሌጅ አፒርስ ቱ ቢውልድ ኢንቱ ዘ ቬሪ ኔቸር ኦፍ ሂውማን ኤክስፒሪየንስ ብለው የሚነሳ የራሱ የሆነ አስፔክት ኦፍ ኤፒስቴሞሎጂ ነው። ምን ማለት ነው? እውቀት የሚነሳው ወይም ደግሞ እውቀት ሊፈጠር የሚችለው ከሂውማን ኤክስፒሪየንስ ነው። ከሂውማን የሰው ልጅ ከልምምዱ ነው የሚነሳው። ከልምምዱ እውቀትን እያገኘ እያደገ ይመጣል የሚል የራሳቸው የሆነ አስፔክት ነው ማለት ነው። አስፔክት ኦፍ ኤፒስቴሞሎጂ ነው። ሶ ሴንሰሪ ኖዊንግ ኢዝ ኢሚዲየት ኤንድ ዩኒቨርሳል ብለው ያነሳሉ። ዊች ሚንስ ፎር ኤግዛምፕል ሴንሰርሊ የምናውቃቸው ነገሮች ፎር ኤግዛምፕል ማለት ነው በመስማት ሊሆን ይችላል፣ በማየት ሊሆን ይችላል፣ በመዳሰስ ሊሆን ይችላል፣ በማሽተት ሊሆን ይችላል፣ ሴንሰሪ ኦርጋኖቻችንን ተጠቅመን ሊሆን ይችላል። የምናገኘው እውቀት ኢሚዲየት ነው ኢሚዲየት ነው ማለት ወዲያው ወይም ደግሞ ወዲያው ሰው ልጅ ሊያገኛቸው የሚችላቸው እውቀቶች ማለት ነው። እውቀት የሚያገኛቸው እውቀቶች ሴንሰሪ ኖዊንጎች ናቸው እና ይሄ ዩኒቨርሳል ነው፣ ሁሉንም የሰው ልጅ ያካተተ ያማከለ ነው የሚል የራሱ የሆነ አስፔክት አለው። ሶ ዊክነሱ ምንድን ነው? የዚህ አስፔክት ዊክነሱ ምንድን ነው? ዳታ ኦብቴንድ ፍሮም ሂውማን ሴንሰስ ኢዝ ኢንኮምፕሊት ኤንድ አንዲፔንደብል ነው ይላል። እንግዲህ በሴንሳችን የምናገኛቸው እውቀቶች ሙሉእነት የላቸውም፣ የተሟሉ አይደሉም፣
ሁለተኛ ኢንዲፔንደንት ናቸው ወይም ደግሞ በነዛ እውቀቶች ላይ ዲፔንድ ሆነን የሆነን ዳታ ማቅረብ አንችልም። ፎር ኤግዛምፕል ፋቲግ መሰልቸት ወይም መድከም ሊሆን ይችላል ሁኔታ። በዛ ሁኔታ ላይ የሰው ልጅ ሜይ ቢ በስነ ስርዓት ላያይ የሚችልበት ሁኔታዎች ሊፈጠሩ ይችላል። በስነ ስርዓት ላያዳመጥ የሚችልበት ሁኔታዎች ሊፈጠሩ ይችላሉ። ፍራስትሬሽን መፍራት፣ በዛ ሁኔታዎችን ጥሩ የሆነ ስሜት ስለማይኖር ስሜታችን በነገሮች አሁን እዚህ ጋር በምጠቅሳቸው ነገሮች ምን ያሉ ናቸው? የሚረበሹ ናቸው። ስለዚህ በዛን ታይም ላይ ትክክለኛ የሆነን እውቀት ወይም ደግሞ ኖውሌጅ ግራስፕ ማድረግ መያዝ አይቻልም። ስለዚህ ሙሉእነት ይጎለዋል ብለው ነው የሚያነሱት። ህመም የመሳሰሉት ነገሮች ዲስቶርት ያደርጉታል። ይህንን ሴንሰሪ የሆነ ኖውሌጃችን ዲስቶርት ያደርጉታል ብለው ነው የሚነሳው። ሌላ ዜር አር ኢን አውዲብል ኤንድ ኢንቪዚብል ቲንግስ ዛት ካን ኖት ቢ አይደንቲፋይድ ባይ አወር ሴንስ። እንግዲህ የማይሰማ የማይዳስስ የማናየው የሆነ ነገር አለ። ስለዚህ እነዛን ነገሮችስ እንዴት ነው እንደ እውቀት ልንይዛቸው የምንችላቸው ነገሮች? ስለዚህ ይሄም ሁለተኛው ዊክነሱ ነው ማለት ነው። ስለዚህ እነዚህ ሁለት ዊክነሶች በደንብ አንደርስታንድ ማድረግ ያስፈልጋል ማለት ነው። አድቫንቴጁ ምንድን ነው? የዚህ ኢምፒሪሲዝም የራሱ የሆነ አድቫንቴጅ አለው። ሶ ምንድን ነው? ሜኒ ሴንሰር ኤክስፒሪየንስስ ኤንድ ኤክስፐሪመንትስ አር ኦፕን ቱ ቦዝ ሪፕሊኬሽን ኤንድ ፐብሊክ ኤግዛሚኔሽን ማለት ነው። እንግዲህ ይሄ ሴንሰሪ የሆኑ ኤክስፒሪየንሶች በሴንስ ኦርጋኖቻችን የምናገኛቸው ኢሚዲየት የሆኑ ኖሌጆች ወይም ደግሞ ፈጣን የሆኑ እውቀቶች ሪፕሊኬት ለማድረግ ለማብዛት እነዛን ምንድናቸው ቀላል ናቸው ለኤግዛማይን ለማድረግም ቀላል ይሆናሉ ማለት ነው። እነዛን ነገሮች ፈትኖ ለማወቅ ለማየት ቀላል ይሆናሉ ማለት ነው። ስለዚህ ይሄ ቅለቱ ወይም ደግሞ ኦፕን መሆኑ አድቫንቴጅ ወይም ፕሪሲዝም አድቫንቴጅ ነው ማለት ነው። በመቀጠል የምናየው ስለ ራሽናሊሲዝም ነው። ራሽናሊዝም ሪዝን ኢዝ ሶርስ ኦፍ ኖሌጅ ተብሎ የሚነሳበት ጉዳይ ነው ማለት ነው። ምክንያት የእውቀት መሰረት ነው ወይም ደግሞ ምንጭ ነው ተብሎ የሚነሳበት ጉዳይ ነው። ሶ የሰው ልጅ ኤምፋሲስ ኦን ካፓቢሊቲ ኦፍ ሂማንስ ፓወር ኦፍ ቶት ኢን ደ ማይንድ ማለት ነው። ስለዚህ የሰው ልጅ ሀሳብና የአእምሮ ችሎታው ላይ ዲፔንድ ይሆናሉ፣ ካፓቢሊቲው ላይ ማለት ነው። በዛ ላይ ነው ዲፔንድ ሆነው አይዲያቸው የሚያነሱት ማለት ነው። የሰው ልጅ የማሰብ አእምሮ ውስጥ ጉዳዮችን፣ ሀሳቦችን የመክተት እነዛን ጉዳዮች ደግሞ እንደ ሪዝን አድርጎ የማውጣት እነዛ ነገሮች ላይ ሂማን ፓወሩ ላይ የዚህ የማይንድ ፓወሩ ላይ ዲፔንድ የሚሆኑ ናቸው ማለት ነው። ሶ ሂማን አር ኬፐብል ኦፍ አራይቪንግ አት ኢሪፊውታብል ኖሌጅ ኢንዲፔንደንትሊ ኦፍ ሴንሰሪ ኤክስፒሪየንስ ማለት ነው። ሶ ሴንሰስ አሎን ካኖት ፕሮቫይድ ኮንሲስተንት ዩኒቨርሳል ቫሊድ ጀጅመንት ማለት ነው። እንግዲህ ሴንሶች ወይም ደግሞ በሴንስ የምናገኛቸው ኖሌጆች ቫሊድ የሆኑ ጀጅመንቶችን እንድንሰጥ አያስችሉንም ወይም ደግሞ ብቃት አይሰጡንም። ስለዚህ ሪዝነብል መሆን ያስፈልጋል ማለት ነው። እንግዲህ ላየኸውን ነገር በሙሉ ወደ ውሳኔ መግባት አይቻልም የሚል አይነት ዴፊኒሽን ያለ፣ ለሰማኸው ነገር በሙሉ ወደ ውሳኔ መግባት አይቻልም። ሶ እነዛ የሰማነውን ያየነውን ነገር እንደገና ሰው ልጅ ቁጭ ብሎ በአእምሮ ውስጥ ሀሳቡን አውጠንጥኖ አውርዶ አውጥቶ ሪዝን ማቅረብ አለበት ለሚያደርጉት ነገሮች፣ ለሚደረገው ነገር በሙሉ ማለት ነው ብለው የራሳቸውን ሀሳብ ይሰጣሉ ማለት ነው። ሶ ዳታ ኦብቴን ስሩ ሴንስስ አር ሮ ማቴሪያሎች ናቸው ብለው ዲፋይን ያደርጋሉ። እንግዲህ በአይናችን የምናየው የምንሰማው ነገር በሙሉ ሮ ማቴሪያል ነው። ያ ሮ ማቴሪያል ደግሞ ፕሮዳክት ሆኖ ለመውጣት ማይንድ ውስጥ ገብቶ ምን መሆን መቻል አለበት? መብላላት መቻል አለበት። ዘን ያ የወጣው ነገር እንደ ምክንያት ነው ሊቀመጥ ይችላል ማለት ነው። ሶ ፒፕል ሃቭ ዘ ፓወር ቱ ኖው ዊዝ ሰርቴን ቫሪስ ትሩዝ አባውት ዘ ዩኒቨርስ ዛት ዘ ሴንስስ አሎን ካኖት ጊቭ ብሎ ይሰጣሉ ማለት ነው። ሶ ሴንሶች ሊሰጡት ከሚችሉት በላይ የሰው ልጅ ምን አለው? ፓወር አለው። ያንን ዩኒቨርስን ለዩኒቨርስ ሰርቴን ትሩዝ ለመስጠት ማለት ነው። ስለዚህ ያንን ነገር በደንብ የሚገልጹልን አስፔክት ኦፍ ኤፒስቴሞሎጂ ራሽናሊዝም ነው ማለት ነው። ራሽናሊዝም በቀጣይ የምናየው ኢንቱሽን ነው። ኢንቱሽን
ቀደም እንደገለጽነው ዳይሬክት አፕሬንሽን ወይም ግራስፒንግ ኦፍ ኖሌጅ እውቀትን ዳይሬክትሊ ልናገኝበት የምንችልበት ሚንስ ነው። እንግዲህ ኖት ድራይቭድ ፍሮም ሪዝኒንግ ኦር ሴንስ ፐርሰፕሽን፣ ይህ ደግሞ ከሪዝኒንግም በሴንስም የምናገኘው እውቀት አይነት አይደለም፣ ዳይሬክትሊ የምናገኘው ነው። ምን አይነት ነው? ኢሚዲየት ፊሊንግ ኦፍ ሰርቴን ኦር ሰደን ፍላሽ ኦፍ ኢንሳይት። እንግዲህ ምን አይነት ነው? ስለ አንድ ነገር በድንገት የሚሰማን እርግጠኝነት አለ። አሁን ጊዜ እንዴት ብዬ እንደማስረዳችሁ ባላቅም፣ ግን ለምሳሌ አንዳንድ ጉዳዮች ላይ በሆነ ጉዳይ ላይ ድንገት እርግጠኝነት ይሰማናል፣ ወይም ደግሞ ድንገት የሆነ ኢንሳይት ይመጣል አይምሯችን ላይ የሆነ ስለሆነ ጉዳይ እያሰብን ከሆነ ስለዛ ጉዳይ የሆነ አይዲያ ይመጣልናል ማለት ነው። ያ ነው ኢንቱዊሽን ብሎ የሚጠሩት ማለት ነው። ኢንቱዊሽን ይሉታል። ሶርስ ኦፍ ቦዝ ሪሊጂየስ ኤንድ ሴኩላር ኖሌጅ ማለት ነው። እንግዲህ ሶርሱ ቦዝ ሪሊጂየስ እና ሴኩላር ኖሌጅ ነው። ሪሊጂየስሊ ኤንድ ሴኩላርሊ የሚታወቀው ኖሌጅ ሶርስ ነው፣ የኢንቱዊሽን ሶርሶች ናቸው ተብሎ ይጠቀሳሉ። ሶርስ ፎር መኒ ሳይንቲፊክ አድቫንስመንት ኮንፈርምድ ባይ ኤክስፐሪመንቴሽን ማለት ነው። እንግዲህ አሁን ላይ ለምናያቸው ሳይንቲፊክ የሆኑ አድቫንስመንቶች እንደ ሶርስ ነው ሶርስ የሚጠቀስ ነው። ሌላ በኤክስፐሪመንቴሽን ደግሞ ሌላው ደግሞ ዩኒክ የሚያደርገው ነገር ኤክስፐሪመንቴሽን ይካሄድበታል። ዊች ሚንስ ትሩ ነው ፎልስ ነው ቫሉ አውትካም የሚለውን ነገር በደንብ ስለሚጠና የራሱ የሆነ ኤክስፐሪመንቴሽን የሚካሄድበት ሚንስ አለ። ሌላ ዘ ዊክነስ ኦፍ ዳንጀር ኦፍ ኢንቱዊሽን ምንድን ነው? አንደኛ ዌን ኢት ዩዝድ አሎን ኢት ሜጎስ አስትሪ ቬሪ ኢዝሊ። እንግዲህ ለብቻው ኢንቱሽን እንጠቀም ካልን ለሌላ ጉዳዮች ወይም ደግሞ ለማይሆን ኢሹዎች ያጋልጠናል ማለት ነው። ለብቻው መጠቀም አንችልም። ኢንቱሽንን ለብቻው ማስቀመጥ ወይም መጠቀም አንችልም ማለት ነው። ስለዚህ ኢንቱሽን ከሌላ ሶርስ ኦፍ ኖሌጆች ጋር ከሌላ ታይፕ ኦፍ ኖሌጆች ጋር አንድ ላይ መጣመር፣ አንድ ላይ መተሳሰር አለባቸው ማለት ነው። ሌላ ሬቨሌሽን ነው። ሬቨሌሽን የምንለው ፕራይመሪ ሶርስ ኦፍ ኖሌጅስ ሪሊጅን ነው። ሬቨሌሽን ወይም ደግሞ በአማርኛ ዳይሬክት ዴፊኒሽኑ ራእይ ነው የሚባሉ ወይም ራእይ ወይም መገለጥ የሚለው ነው። የሶርሱ ሪሊጅን ነው ወይም ደግሞ ሃይማኖት ነው። ሶ ፕሪሰፖዝድ ኤ ትራንስኩደንት ሱፐርናቹራል ሪያሊቲ ማለት ነው። እንግዲህ ስለ ሱፐርናቹራል ወይም ደግሞ ስለ ይሄ ሱፐርናቹራል የሆኑ ስለ ጋድ ስለመሳሰሉት ነገሮች ስለዛ ሪያሊቲ የሚያጠና የራሱ የሆነ አስፔክት ኦፍ ኤፒስቴሞሎጂ ነው። ዩዝድ አስ ኦምኒሰንት ሶርስ ኦፍ ኢንፎርሜሽን ማለት ነው። እንግዲህ ኦምኒሰንት የምንለው ነገር ምን አይነት ነው? የሚያቀርበው ኦምኒሰንት ማለት አሁን ለምሳሌ ጋድ ወይም ደግሞ ፈጣሪ የምንለው አካል ዲና የማይደረግ ኖሌጅ ነው ያለው ወይም ደግሞ ሁሉን አዋቂ ነው። ያ ፓርት ኦፍ ካራክተሩ ምን ተብሎ ይጠራል? ኦምኒሰንት ይባላል ማለት ነው። አይ ቲንክ ግልጽ ነው ብዬ አስባለሁ። እንግዲህ ሶ ድና የማናረገው ከሆነ ያንን የጋድን እውቀት ወይም ደግሞ የፈጣሪን እውቀት ድና የማናረገው የማንተቸው ከሆነ ወይም ደግሞ ማይቀየር ፍጹም የሆነ ከሆነ ኦምኒሰንት ሶርስ ኦፍ ኢንፎርሜሽን ነው ማለት ነው። የማንቀየረው ሶርስ ኦፍ ኢንፎርሜሽን ነው ማለት ነው። ሬቨሌሽን ዘ ትሩዝ ሪቪልድ ኢዝ አብሶሉት ነው። እንግዲህ አሁን እንዳልኳችሁ ፍጹም ነው ኤንድ አንኮንታሚኔትድ ኢንፎርሜሽን ማለት ነው። ስለዚህ በሙሉነቱ እንቀበለው እና በሙሉነቱ እናስተላልፋለን ማለት ነው። ይሄ የተቀበልነው ነገር ይሄ ኔቸሩ ነው ማለት ነው። ኦምኒሰንት ኔቸር ነው ያለው ጋድ። ኦምኒሰንት ኔቸር ስላለው ያ የመጣው ቃል ምንድነው? አብሶሉት ነው ማለት ነው። ሶ ያንን ነገር ማስተላለፍ ነው። ሶ ሊሚቴሽኑ ምንድነው? ኖሌጅ ካን ቢ ዲስቶርትድ ስሩ ታይም ማለት ነው። እንግዲህ ጊዜ በፈጀ ቁጥር ይሄ እውቀት ምን እየተባለ ይሄዳል? እየተበላሸ ይሄዳል ማለት ነው በጊዜ ሂደት። ሶ አሰፕትድ ባይ ፌዝ ኤንድ ካን ኖት ቢ ፕሩቭድ ኦር ዲስፕሩቭድ ኤምፔሪካሊ ማለት ነው። እንግዲህ ሰው ልጅ ይህንን እውቀት በምንድነው የሚያገኘው? በእምነት ስለሚያገኘው ዊች ሚንስ ኦምኒሰንት ከሆነው ጋር በእውቀት በእምነት ስለሚቀበለው ይህንን እውቀት ትክክል ነው ትክክል አይደለም ብሎ ፕሩቭ እና ዲስፕሩቭ ለማድረግ ይቸገራል ማለት ነው። ምክንያቱም በእምነት ነው በቃ ትክክል ነው ብለን ስለምንቀበለው ይህን ነገር ማሻሻል
ወይም ደግሞ ዲስፕሩቭ ማድረግ ፕሩቭ ማድረግ ከባድ ይሆናል ማለት ነው። በመቀጠል የምናየው ኦቶሪቲ ነው። ኦቶሪቲ አሰፕትድ አዝ ትሩ ቢኮዝ ኢት ካምስ ፍሮም ኤክስፐርትስ ማለት ነው። እንግዲህ ኦቶሪቲ የምንለው ከዛ ፕሮፌሽን የወጣ ኤክስፐርት አለ። ስለዚህ ከዛ ኤክስፐርት ለምሳሌ በሕክምና ባለሙያ የተሰጠን ለምሳሌ ስለ ጤና ጉዳይ ከሕክምና ባለሙያ ነው ለመስማት እኛ ራሳችን የምናዘጋጀው ወይስ ደግሞ ከሜካኒክ ነው? ይሄ ግልጽ ነው። ስለዚህ ሜካኒክ ስለ ሕክምና ስለ አንድ ጤና ጉዳይ ከሚያወራ ይልቅ ሕክምና ባለሙያ ራሱ ቢያወራ ሞር ተደማጭነት ሊያገኝ የሚችለው የሕክምና ባለሙያ ነው። ምክንያቱም ሂ ኢዝ ኤክስፐርት ኢን ዛት ፕሮፌሽን ማለት ነው። በዛ ሙያ ውስጥ ምንድን ነው ኤክስፐርት ነው። ሶ ከዛ ሙያ ውስጥ የወጣ ሰው የሚያወራው ነገር ሁልጊዜ እውነት ነው ብለን እንቀበለዋለን ማለት ነው። እውነት ነው ብለን እንቀበለዋለን። ሶ ዋን ሶርስ ኦፍ ኢንፎርሜሽን አሎን ማይት ኖት ቢ ኬፓብል ኦፍ ሰፕላይንግ ፒፕል ዊዝ ኦል ኖሌጅ ሂንስ ኤ ኮምፕሊመንታሪ ኮምባይን ዩዝ ኦፍ ዚስ ሶርስስ ኢስ ነሰሰሪ ቱ ኢንሃንስ አውር ኖሌጅ ብሎ ይዘጋዋል ማለት ነው። ይህንን እንግዲህ አንዱን ለይተን መውጣት ይከብዳል። ስለዚህ ኦልሬዲ ወደ አምስት የሚጠጉ ጠቅሰናል። እነዚህ አምስቱንም አንድ ላይ ኮኦፐሬቲቭሊ በመያዝ በመጠቀም ነው ኖሌጃችንን ኢንሃንስ ማድረግ የሚቻለው ብለን መጥቀስ እንችላለን ማለት ነው። ሌላ ሶስተኛ የምናየው ከብራንች ኦፍ ፊሎሶፊ ማለት ነው አክዚዮሎጂ። አክዚዮሎጂ እንግዲህ ቃሉ አክዚዮስ የምንለው ቫሊዩ ወርዝ ማለት ሲሆን ወይም ደግሞ ቫሊዩ የምንለው ጥቅም የምንለው ነገር ማለት ነው። ወርዝም ጥቅም የሚል አይነት ዴፊኒሽን ያለው በአማርኛ። ሎጎስ የምንለው ደግሞ ስተዲ ማለት ነው። ስተዲ ስለሆነ ስተዲ ኦፍ ቫሊዩ ኦር ወርዝ ኦፍ ሰምቲንግ አንድ ነገር ያለው ጥቅም ምንድን ነው የሚሉትን ነገሮች ነው የሚያጠናለን። ሶ አክዚዮሎጂ አስክስ ዘ ፊሎሶፊካል ኩዌሽን ኦፍ ቫሉ ዛት ዲልስ ዊዝ ኖሽን ኦፍ ዋት ፐርሰን ኦር ሶሳይቲ ሪጋርድ አስ ጉድ ኦር ፕሬፈረብል። እንግዲህ ሶሳይቲው ምንድን ነው ጥሩ ብሎ የሚመርጠው ነገር፣ ጥሩ ብሎ የሚያስቀምጠው ጉዳይ ምንድን ነው፣ ወይም ደግሞ ቫሉ የሚሰጠው ጉዳይ ምንድን ነው የሚለውን ነገር ላይ ነው ዴል የሚያደርጉት ማለት ነው። ዴል የሚያደርጉት ማለት ነው። ሶ የተለያዩ ጥያቄዎች አሉ። ዋት ኢዝ ቫሊዩ? ቫሊዩ ራሱ ምንድን ነው? ዌር ዱ ቫሊዩስ ካም ፍሮም? ቫሊዩ የምንለው ወይም ጥቅም ያለው ነገር የሚለው ነገር ኬት ነው የመጣው? ቫሊዩ ለሰጠነው ነገር እንዴት ነው ምክንያት የምናቀርበው ጀስቲፋይ የምናደርገው? ሌላ ቫሊዩብል የምንለው ነገር ምንድን ነው? በቫሊዩና በኖሌጅ መካከል ያለው ሪሌሽንሽፕ ምንድን ነው የሚሉትን ነገሮች እንዲቴል የሚያልን ኮንሰፕት ነው ማለት ነው። የመሳሰሉትን ጥያቄዎች መመልከት ይቻላል። ሌላ ዲፍረንት ኤሪያ ኦፍ አክዚዮሎጂዎች አሉ። አክዚዮሎጂም የራሱ የሆኑ ኤሪያ ኦፍ ስተዲዎች አሉት። አንደኛው ኢቲክስ ነው። ሁለተኛ አዜቲክስ ነው። ሶስተኛ ሶሻል ኦር ፖለቲካል ፊሎሶፊ ነው። እነዚህ ሶስት ጉዳዮች እንመለከታለን ማለት ነው። ኢቲክስ የምንለው ፊሎሶፊካል ስተዲ ኦፍ ፕሪንሲፕልስ ዩዝድ ቱ ጀጅ ሂውማን አክሽንስ አስ ኤ ጉድ ባድ ራይት ኦር ሮንግ ማለት ነው። እንግዲህ ኢቲክስ የምንለው ነገር የሰው ልጅን ድርጊት ጥሩ ነው፣ መጥፎ ነው፣ ትክክል ነው፣ ትክክል አይደለም ብለን ዲፋይን የምናደርግበት ፕሪንሲፕል ነው ማለት ነው። ፕሪንሲፕል ነው ኢቲክስ። ኖርማቲቭ ኢቲክስ፣ ሜታ ኢቲክስ ኤንድ አፕላይድ ኢቲክስ የሚባሉ አሉ። በስሩ ሶስት የተለያዩ ብራንቾች አሉት። ኖርማቲቭ ኢቲክስ የምንለው ቴዎሎጂካል ኢቲክስ በሚል አለ ውስጡ። ሁለተኛ ዲዮንቶሎጂካል ኢቲክስ የሚባል አለው። ሶስተኛ ቨርቹ ኢቲክስ የሚባል አለው ማለት ነው። ሌላ ሜታ ኢቲክስ አለ፣ አፕላይድ ኢቲክስ አለ ማለት ነው። እነዚህን እንመለከታለን። ሌላ አዜቲክስ የምንለው ምንድን ነው? አዜቲክስ አዜቲክስ የምንለው ዘ ቲዮሪ ኦፍ ቢዩቲ ማለት ነው። ስለ አዜቲክስ ምን ለምሳሌ አዜቲክ ቫሊዩ አለው እንላለን። የሆነ ነገር አዜቲክ ቫሊዩ ዊች ሚንስ ምን ማለት ነው? ቢዩቲ አለው ማለት ነው። ውበት አለው፣ በራሱ ያለው ውበት አለው። ሶ አዜቲክስ የሚያጠናው ስለ ቢዩቲ ነው ማለት ነው። ስለ አንድ ነገር ስላለው ውበት ነው ማለት ነው። ምን አይነት ውበት? ለምሳሌ ስተዲስ ፓርቲኩላር ቫሊዩ ኦፍ አወር አርቲስቲክ ኤንድ አዜቲክ ኤክስፒሪየንስ ማለት ነው። ያለው ቢዩቲ ለምሳሌ ስለ አርት፣ ስለ ኢንጆይመንት፣ ስለ መደሰት፣ ስለ ሴንሰሪ ኢሞሽናል ቫሊዎች፣ ስለ በኢሞሽን ስለሚመጡ ውጤቶች ማለት ነው። ስለ እይታችን፣ ስለመሳሰሉት ነገሮች ማለት ነው።
ስለዛ ነገር ነው የሚያጠናው። ባይ ዘ ዌይ ስለ አርት ላይ ነው ሞር ፎከስ አድርገው የሚያጠናው ማለት ነው። ያለውን ቢዩቲ ያለውን ውበት የሚያጠናው ማለት ነው። ታይፒካል አሴቲክ ኩዌሽኖች ምንድን ናቸው? አርት ምንድን ነው? ሁለተኛ ቢዩቲ ምንድን ነው? በአርት እና በቢዩቲ መካከል ያለው ሪሌሽንሽፕ ምንድን ነው? አርት፣ ቢዩቲ እና እውነት ምንድን ነው ግንኙነታቸው? የሚሉትን ነገሮች የሚያጠና ሰብፊልድ ኦፍ ፊሎሶፊ ነው ማለት ነው። ማነው? ሰብፊልድ ኦፍ አክሲዮሎጂ ነው ማለት ነው። ሌላ ሶሻል ፖለቲካል ፊሎሶፊ ነው የምንመለከተው። ሶሻል ኦር ፖለቲካል ፊሎሶፊ የሚለው ስተዲስ አባውት ዘ ቫሉ ጀጅመንት ኦፕሬቲንግ ኢን ሲቪል ሶሳይቲ። እንግዲህ ሲቪል በሆነ ሶሳይቲ መካከል የሚደረግ ቫሉ የሆነ ጀጅመንት ወይም ውሳኔዎች ምንድን ናቸው? ሶሻሊ ኦር ፖለቲካሊ ማለት ነው። እንግዲህ ሶሳይቲ ሲኖር በአንድ አካባቢ ላይ በጀጅመንት ውስጥ ነው ያለው ማለት ነው። እንግዲህ ሶሻል ሶሳይቲው ራሱ እንደ ሶሳይቲ የራሱ የሆኑ ጀጅመንቶች አሉ። ሰው ልጅ እንግዲህ በጀጅመንት ነው ብዙ ነገሮችን ጀጅ እያደረገ የወሰንን ነው የምናልፈው ማለት ነው። ስለዚህ ሶሳይቲው እንደ ራሱ ሶሻል የሆኑ ጀጅመንቶች አሉት። ፖለቲካል የሆኑ ጀጅመንቶች አሉት። ስለዚህ እነዚህ ጀጅመንቶች እንዴት ነው ኦፕሬት የሚደረጉት የሚከናወኑት በሶሳይቲው መካከል የሚሉትን ነገሮች የሚያጠናው ሶሻል ኦር ፖለቲካል ፊሎሶፊ የምንለው ነው። የተለያዩ የሆነ ጥያቄዎች አሉ። ለምሳሌ የትኛው ኢኮኖሚክ ሲስተም ነው ቤስት? የትኛው ፎርም ኦፍ ገቨርንመንት ኢስ ቤስት? ጀስቲስ ኢንጀስቲስ ምንድን ነው? ኢፍትሐዊነት የምንለው ነገር ማለት ነው። አክሽን ምንድን ነው? ድርጊት ምንድን ነው? ጀጅመንት ወይም ደግሞ ፍርድ የምንለው ነገር ምንድን ነው? እነዚህ የመሳሰሉ ሶሳይቲ ምንድን ነው የሚሉትን ነገሮች በሙሉ ኢንዲቴል ለእነዚህ አይነት ጉዳዮች ላይ ዴል የሚያደርግ ኮንሰርን ሶሻል ኦር ፖለቲካል ፊሎሶፊ ሰብፊልድ ኦፍ ወይም ደግሞ ሰብብራንች ኦፍ ዋት አክሲዮሎጂ ነው ማለት ነው። ሌላ ፊሎሶፊን ስናጠና የምናገኛቸው ኢምፖርታንሶች ምንድን ናቸው? ፊሎሶፊን ስናጠና የምናገኛቸው ኢምፖርታንሶች ምንድን ናቸው? አንደኛ ኢንቴሌክቹዋል ኤንድ ቢሄቪራል ኢንዲፔንደንስ። እንግዲህ በእውቀት በባህሪ ዲፔንድ አንሆንም ማለት ነው። ሰው ላይ በራሳችን የራሳችን የሆነ እውቀት ይኖረናል፣ የራሳችን የሆነ ቢሊፍ ይኖረናል፣ የራሳችን የሆነ አረዳድ ይኖረናል። ሶ ዲፔንድ አንሆንም ሰው ላይ፣ ያን ብቁ ያደርገናል። ሁለተኛ ሪፍሌክቲቭ ኤንድ ሰልፍ አዌርነስ እንሆናለን፣ ራሳችንን በደንብ አድርገን ማወቅ እንችላለን ማለት ነው። ሁለተኛ ፍሌክሲቢሊቲ፣ ለነገሮች ያለን ፍሌክሲብል መሆን ሪጅድ አለመሆን ማለት ነው። ዊች ሚንስ ጉዳዮች ለምሳሌ አንድ የተሻለ ኢሹ ሲመጣ ወደዛ ኢሹ ለዛ የዛን ኢሹ ቫሊዩን መርምረን ወደዛ ኢሹ ደግሞ መሄድ እዚህ ላይ ሙጥኝ ብሎ አለመቅረት ጉዳዮች። ሌላ ቶለራንስ፣ ነገሮችን መቻቻል ሁኔታውን ማቻቻል የመሳሰሉትን ነገሮች። ኦፕን ማይንድነስ፣ ክፍት የሆነ አይምሮ እንዲኖረን ያደርጋል። ክሬቲቭ ኤንድ ክሪቲካል ቲንኪንግ፣ ክሬቲቭ እንድንሆን ያደርገናል፣ ክሪቲካሊ እንድናስብ ያደርገናል። የመሳሰሉትን ነገሮች ኢምፖርታንስ ኦፍ ለርኒንግ ኦፍ ፊሎሶፊ ናቸው ማለት ነው። ፊሎሶፊን ስንማር የምናገኛቸው ጥቅሞች ናቸው ማለት ነው። ይሄ ኤንድ ኦፍ ቻፕተር ዋን ነው። እንግዲህ በቀጣይ ቻፕተር ቱ እስከምንገናኝ ድረስ ደህና ቆዩልኝ። እጅግ አድርጌ አመሰግናለሁ።